ምንድነው ያለው? እዚህ ጋር ምንድነው ያለው? አለ መላስ ከጥገኔ ጋር ምንም አልልም እኔ። ኤምኦቢ ሪል ባድ ማን real bad man brega fellegalech mehonem meniga tekemsalech yanenem malenga sentu sitiale seriously what the f- tokapto kademachin yiwet bonu ademu wishet medemer yalu sikennsu bemayet bemayet ሰላም ሰላም ወደ ኪራክሽን ቤተሰብ ተከታዮች እንዴት ናችሁ? እንግዲህ ዛሬም ባበደ ቪዲዮ ተመልሰን መተናል። የኤምኦቢ አልበም ይሰራ የምትሉ ላይክ ብዬ ነበር። እንግዲህ 28 ላይክ አግኝቷልና በጣም ብዙ ኮሜንት ነው እዚህ ጋር ለኤዲቲንግ እናንተን ስለሚያስቸግር አልከተትኩትም። ዛሬ እንግዲህ እሱን ሪአክት እናደርግ ይሆናል። አልበሙን ያው ወደ 8 ምናም ትራክ አለ፣ ዋጋውን ሚሊዮን ሰርቼበታለሁ። ወደ 7 ትራክ ይቀራል። ከ7ቱ እንግዲህ ዛሬ 3ቱን ሰራላችኋለሁ፣ በሚቀጥለው 4ቱን ሰራላችኋለሁ። ያው ከፋፍዬ ነው መሰራላችሁ፣ ትንሽ ፒሲ ላግ ምናም ስለሚያደርግ። በቻናሉ አዲስ ከሆኑ ላይክ፣ ሼር፣ ሰብስክራይብ በማድረግ ቻናሉን ያበረታቱ። ቀጥታ ወደ ቪዲዮ። ኤምኦቢ ቆይ ይላል። እንግዲህ የመጀመሪያው ትራክ ሙሉን የሰሩት በእንትን ነው፣ በኤአይ ነው የሰሩት። የሆነ ቪዲዮ ራሱ ሰርቼ ነበር ከዚህ በፊት ትዝ ካላችሁ፣ የማን ነበረ በኤአይ የተሰራ ቪዲዮ? የቴዲዮ በኤአይ ሰርተውት በጣም በቃ የሚገርም ነው። ማለት የምታስቡትን ነገር ትጽፉለታላችሁ፣ እሱ ደግሞ በቪዲዮ አድርጎ ያመጣላችኋል። በጣም ከቴክኖሎጂው ጋር መሄድ ግን አሪፍ ነው በጣም። ማለት ባለው ነገር መጠቀም አሁን በቃ መላ ምናምን ከሌላችሁ ለቪዲዮ በጣም አሪፍ ነገር ነው ኤአይ። ሌላ ታሪክ ሳይሞት ነበር መንከባከብ ትላንትና ማስተማር ነፍስ ይማር ማለትማ ቀላል ነው። ቆይ ይሄ በጣም ማለት ቀላል ይመስላል ግን በጣም ከባድ ትርጉም ያዘ ዘፈን ነው። ሁልሽ ነፍሱን ይማር ሳይሞን ነበር መንከባከብ ትናንትና ማስተማር ያደርጋል በሬ ጥሩ ቢያጣፍጡት እንደማር ነበር መርዳት ያኔ ሲወስ ይጠልፈው እሱን ችጋር ወንድም አስብ አለ ብዙ ቤተሰብ ቆንጅዬዋ ቤዛ ተያዘኔ በዛ የሆነ ተክዞ ምናምን ነገር ልማዱ ነው ራስ ማጥፋት ሰው ሁሉ ተይዞ በክፋት አላስቻሉ ስህተቱ መሳት አቅቶ ታሰራው መስራት የአገሬ ሰው አለቀ በከንቱ እኮ የማትበሉ ህዝብ እዛ የሞቱ እስቲስ ማናድነን ካለንበት ስጋት እኔስ መጫለው አይኔም ባይኔ መዝጋተው ሰው የሰው ክፉ ክፉ አርገ መልሰው ጠላት ነው አትበል ግን አስጠለው በሰው ቆሻሻና ውሸት ሁሌም አንድ ናቸው ከከፍታ ደርሰው ዱብላ ልጥያቸው በምሰማው ውስጥ እየደማ ይወድ ድግ ጨለማ ላይፎን አንድ ድራማ እህቴን ቀበርኳ በሻማ ቆይ አትሂጂ ልጅ ተመልከቺ ቆይ አትሩጪ ተስፋን አትቁረጪ ላይፍ አይመክበዷ አይቀርም መካዷ እውነት ሁሌ ባሰት አትቀርም ተጋዳ ቆይ አትሂጂ ልጅ ተመልከቺ ስላንት ነው እናት
ሰላም ብዬ ላውራ ስንታየው በእድሜ ስንታየው ፈተና ክፋ ምቀኝነት የለም በልባችን ተካፍለን ኑሩ ልማዳችን አሁንማ ቀርቶ ጠፍቶ ባህላችን ዘረኝነት መቶ ገብቶ ከደማችን ህይወት ሆኗል ደሞ ውሸት መደመር እያሉ ሲቀንሱ በማየት በማየት ብዙ ጊዜ ነው በለው ህይወት ሆኗል ውሸት መደመር እያሉን ሲቀንሰው በማየት እንደማየት ነው ያለው በጣም ዲፕ የሆነ እንትን አለው ታሪኩ ማለት ያዘው ግጥሙ በጣም እንትን ነው እና ደጋግማችሁ ስትሰሙት ደግሞ ብዙ ነገር እየተገለጸላችሁ ይሄዳል ግን እዚህ ጋር ማን እንደተናገረ ምናምን በቃ እናቋለ እዚህ ጋር ያለውን ስሙት ዘረኝነት መቶ ገብቶ ከደማችን ህይወት ሆኗል ደሞ ውሸት መደመር እያሉ ሲቀንሱ በማየት በማየት ብዙ ጊዜ ኖሮ በህይወት ሲጉላላ የሚረዱ አቶ ከሞተ በኋላ ተስፋሩ ህይወት አርቦ ቢደግሱ የሁሉ ከንቱ ነው አይጥቅመውም ለሱ የሁሉ ከንቱ ነው አይጥቅመውም ለሱ ነፍስህን ይማር ነፍስህን ነፍስሽን ይማር ነፍስሽን በምሰማ ውስጤ እየደማ ህይወት ድግድ ጨለማ ላይፎን አንድ ድራማ ወንድም ቀበርኩ በሻማ ቆይ አትሂድ ወንድም ተመልከት ቆይ አትሩጥ ተስፋን አትቁረጥ ቆይ ቆይ ብሎናል እንግዲህ እዚህ ጋር ቆይ ይላል በርግጥ በጣም የያዘው ነገር በጣም አሪፍ ነው ኤአይ መጠቀማቸው ደግሞ በጣም አሪፍ አድርጎላችኋል የሆነ የምታስቡትን ነገር በደንብ ይገልጽላችኋል ብዬ አስባለሁ ወደ ሬቲንጉ ሲሄድ እንግዲህ ቆይ አንድ ላይ ለነገሩ እንደዚህ አንዳንዱን ምናንትን ከምል አንድ ላይ መጨረሻ ላይ ሙሉን ከሰሩት በኋላ ብሰጥ ይሻላል ለምን እያንዳንዱን እንደዚህ እንትን ካልኩ ሰዓትም አይበቃንም ምናምን አሁን ደግሞ ወደ ቀጤን ይላለን እንግዲህ ኤምኦቢ ተሸፍነን በነጠላ ይላል ተዘማልኩሽኒ ብጥሩ ጎፈሬ ስልሽ ውቢ ታንዴ ስልሽ ፍቅሬ በበረቱ እንዱ በሸቡ ደምሬ ውስጣችን ላስጃው ፍቀጂ ሊማሬ ተሸፍነን በነጠላ ኒከኔ ቅርብሽ ሌላ ልመልስሽ ወደ ኋላ ሲፈለግ ትዳር በሎሚ መላ ተሸፍነን በነጠላ ኒከኔ ቅርብሽ ሌላ ልመልስሽ ወደ ኋላ ሲፈለግ ትዳር በሎሚ መላ ጃን ሜዳሌ ከሰፊ መንደሩ አምኑሻል በጌባ አንባሩ ዳራዳ ልጅ ሎሚ ያወራወሩ ማራኪኑ ቃል አደራደ ቢያማልለኝ ውጫዊ ውበትሽ የፈለግኩ ቁም ነገር ይልብስ ቆንጆ ስሚ ማነበረ ስምሽ ሸፍኜ ነጠላ ምን አለብስምሽ ምን አለብስምሽ የኔ አበባ ላጮትሽ የኔ ውድቦብ ዜማ የአርሞኒካ ጭቡዬ ከተማ ጠቆል መቀነቷ ከወገቧ ደበጥ ሰው አስገብትሽ ካልሆነ ለዛሬ ጥበቡ ከሚስትሽ ትዳር ፍለጋ ሲነፋ አርሞኒካው የምንቆሙ ማየት ግቢ ከጨዋታው ይሄ ተሸፍነን በነጠላ የሚለው ደስ የሚል ነገር አለው እዛ ጋር የሰሙት ነገር ሌላ ነው እዚህ ጋር ደግሞ የሆነ ባህላዊም ነገር አለው ይሄ ለጥምቀት እንትን ያለ መሰለኝ ለጥምቀትም የሆነ ሙዚቃ ነው ይሄ ገና አሪፍ ነገር ነው ደስ የሚል ነገር አለ አይጠቅምሽም መግደደሩ አምሮ ብሻል ይቅማፈሩ ያራዳ ልጅ ዘረፉሩ ከከጀልሽ የታወቀ መሩ ተሸፍነን በነጠላ ሙኒከኒ ቅርብሽ ሌላ ልመልስሽ ወደ ኋላ ስፈልግ ትዳር በሎሚ መላ ተሸፍነን በነጠላ ሙኒከኒ ቅርብሽ ሌላ ልመልስሽ ወደ ኋላ ስፈልግ ትዳር በሎሚ መላ ነግሬያችሁ ነበር ሸኒ ደማማ ተቁጣ ሁይ መልስ ካልሽማ ጌት ይመጣል ከፈሰሰ አይባል ውሃ መጅስ ታፈሰ ቢጎዱ ቢፈርቱ እንደምቧይ ተሸገድ ዝሉ ማባይ ደሙ ሌላ በጨዋታው ማደረታ ማልሸነፈው ከሰረሰች ምን አደርጋለው ከምስም ቢዙ ሜዳው ሰፊ ነው ሰዳሜ
ዳ ስትል ሸርብትን ያያቱ ሉሲ ሰትቱ ደረሰ ደሙ የኔ ተራ ከፈት ከፈት ታርጉት ማሉ እኔም ያራዳ ልጅ ተፈይ ተዋታ አሱረትኳት እስከ ትግስክስታ እስኪ መታ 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 የታል ነፋ አርሙኒካ ባራዳ ልጆችን በግንጂ የምስልታ አርጊ ፈታ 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 ዘና በቆንጆ ያለሽ ከሸገር ንጉስ ጋር ናያ ከኔ ልብ እንዲረጋጋ አላልፋለኝ አይኔ ካንቺ ሆኖ በገላሽ ላይ ጥበቡ ዘመኑ በነጠላ የቀዳማዊ የደም ገንቡ የኔ ቀዳማዊ ይቺ የአርሞኒካ ፓርታ በጣም ተመችታኛለች። ኤምኦቢ እንደዚህ አይነት ስራ ይሰራሉ ብዬ አስቤ ራሱ አላቅም። ማለት የሆነ በቃ ያዘው በለው ምናምን ምናምን ነው በብዛት የሚሰሩት። የሆነ ከዲስ ጋር የተገናኘ ነገር ነበር እስካሁን የምሰራው። እዚህ ጋር የሆነ ሰርፕራይዝ አድርገውኛል ሙሉ ለሙሉ ማለት ነው። አንደኛ የሆነ አርሞኒካውን ያስገቡበት መንገድ ድሪል ነገር ሆኖ በቃ የሆነ ከትራዲሽናል ነገር አለው ምናምን በቃ የሆነ ደስ የሚል ነገር አለው። ብቻ አሪፍ ስራ ሰርተዋል በዚህ። ያው ሬቲንግ እንዳልኳችሁ አንድ ላይ እንሰጠዋለን። ቀጣይ ወደ ራስታ ማን ይላል እንግዲህ ሶስተኛው። ኤአይ ነው ይሄኛው፣ ራሱ ኤአይ ነው። እዚህ ጋር የተመቸኝ ነገር ማለት ነው መጀመሪያ ሳድ ነገር ነው የሰራውታል። ከዛ በሁለተኛው ትራክ ደግሞ የተሸፈነን በነጠላ የሆነ ትራዲሽናል እና ምናና ሌላ ነገር ነው የሆነ ድሪሉን እና ምናና አገናኙት። አሁን ደግሞ በአፍሮ ቢት በእንትን ነገር መጡ። ይሄ በአፍሮ ሳይሆን በዳንሶል ነገር ነው የመጡት አሁን። እና አሪፍ ነው የሆነ አንድ በተለያየ እንትን መምጣታቸው አሪፍ ነው። የማ ድምጽ ነው ይሄው? እንደዚህ አይነት ድምጽ አለው? ኤምኦቢ ውስጥ እንደዚህ አይነት ድምጽ አለ ወይስ እዚህ ጋር ስም አልተጠቀሰም? ራስታ ማን ይላል በቃ አለቀ። እና ብቻ ሆነ ተቀይሮብኛል ይሄ። እና እዚህ ጋር ደግሞ ኤአይዎቹን በቃ ቁጭ ነው በቃ ሲሰራ ኤአይ። እኔ በዚሁ ከቀጠለ እኔ እንጃ። ይሄ ነገር በጣም በጣም በቃ እኔ እያስደነገጠኝ ያለ ነገር ነው። ኤአይ ማለት ወደፊት አላቅ እንዲህ ከአስር ከሀያ ዓመት ምናምን በኋላ ሳይሆን አሁን በዚህ በአንድ ወር በሁለት ወር ውስጥ ራሱ በጣም ብዙ ለውጥ አፕዴት እያደረጉት ስለሚመጡ እዚህ ጋር አሁን ራስታው በቃ ምንም አይመስልም እኮ።
ሲቻላል ስንቱን ስተደምዶ ያቆ ምንድን ያለው እዚህ ጋር ምንድን ነው ያለው? አለመላ እስከ ጥገኔ ጋር ምንም አልልም እኔ ኤምኦቢ ሪል ባድ ማን ሪል ባድ ማን ተኝቺ ኮበይም ረግሞቢት አለመላ እስከ ጥገኔ ጋር አትፍተኝቺ ኮበይም ረጋ ፈልጋለሽ መሆንም እኔ ጋር ተቀምሳለሽ ያንንም አለንጋ ስንቱ ሲቻላል ስንቱን ስተደምዶ ያቆየለ ስንቱ ስንቱንም አልህዶ ልማዶ ነው ዳ እንደ ባለዳ አየችኝ ፎንፊቲውን ሰነዳ ያው ዛሬ ተገናኘን በግላጩ ቦታ ከጎናዬ ሻለው ሆነን አልበተርታ ተናገሪ ልስማሽ እስቲ አምጪ ጨዋታ ተናገሪ ልስማሽ እስቲ አምጪ ጨዋታ እነግርሽ ባስረዳሽ አልሰማም እያልሽኝ ፍቅርን አስቤ በብርም ቀየርሽኝ አንቺ ነዋታቂ ወኔንም ሸሸሽኝ መላበሱብኝ አልሽል ከፊቴ ቃልሽኝ አለመላ እስከ ጥገኔ ጋ አትፍተኝ ችኳ በይም ረጋ ፈልጋለሽ መሆንም እኔ ጋ ትቀምሳለሽ ያንንም አለንጋ ኤምኦቢ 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 ነይና ከኛ ጋ ተዝናኝ ኤምኦቢ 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 ነይና ከኛ ጋ ተዝናኝ ቴቦ ሲምባ ፖሊ ኤቶ ኤት ንግ ራሳ የአማን ራጋ ዳንሳ ኤምኦቢ ነይና ከኛ ጋር ተዝናኚ ብለዋታል። እንግዲህ ይሄ እንግዲህ ፓርት 1 ይሄን ይመስላል። ወደ ፓርት 2 ደግሞ እንሄዳለን። ሁለቱም ቪዲዮን ከፋፍዬ እንትን ስለምለው ይሄኛውን በአንድ እንትን ለቀዋለሁ። ከዛ በሚቀጥለው ፖስት ደግሞ ፓርት 2ን ጨርስላችኋለሁ።